ጤና ይስጥልኝ ተመልካቾቻችን ከፕራይም ሚዲያ የለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ኢየሩሳሌም ተሉሳ ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ ተገለጸ። የጠቅላይ ሚኒስትር ጽህፈት ቤት የአፍሪካ ህብረት መሪዎች በግድቡ ዙሪያ ያደረጉት ውይይትን አስመልክቶ ባወጣው መግለጫ እንደተመለከተው በአካባቢው የጣለው ወቅታዊ ዝናብ ፍሰቱን እንዲጨምር በማድረጉ ግድቡን ለመሙላት ተችሏል ብሏል። በዚህም ባለፉት ሁለት ዓመታት ከተገኘው ከፍተኛ የዝናብ መጠን የተነሳ የግድቡ የመጀመሪያ ዓመት የውሃ ሙሌት መጠናቀቁን የገለጸው ጽህፈት ቤቱ ውሃው ግድቡን አልፎ እየፈሰሰ እንደሚገኝም አሳውቋል። ይህም ለመጀመሪያው ዙር ሙሌት የተቀመጠውን የ4.9 ቢሊዮን ኪዩቢክ ሜትርስ ሙሌት ያሟላና በመጪው ዓመት በሁለት ተርባይነሮች ኃይል ማመንጨት የሚያስችል እንደሆነም የውሃና መስኖ ኢነርጂ ሚኒስተሩ ዶክተር ስለሺ በቀለ በትዊተር ገጻቸው አስፍረዋል። በሌላ በኩል ኢትዮጵያ ሶስቱም ሀገራት ከአባይ ወንዝ በፍትሃዊነት እንዲጠቀሙ የሚያስችል ድርድር ለማካሄድ ባላት አቋም እንደምትቀጥልና በአፍሪካ ህብረት አደራዳሪነት እየተካሄደ በሚገኘው ድርድርም ሶስቱ ሀገራት መሰረታዊ ጉዳዮች ላይ ከስምምነት መድረሳቸውን ከጠቅላይ ሚኒስትር ጽህፈት ቤት በወጣው መግለጫ ለማወቅ ተችሏል። የህግ የበላይነትን ለማስከበር ፖሊስ የሚያደርገውን እንቅስቃሴ ላይ ህብረተሰቡ ሊተባበር እንደሚገባ የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰው ተናገሩ። ኮሚሽነሩ ይህን ያሉት የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ሜክሲኮ አደባባይ ገነት ሆቴል አካባቢ በሚገኘው የቀድሞ የፌዴራል ጉዳዮች ሚኒስቴር ህንጻ ስር መጀመሩን አስመልክተው ነው። ኮሚሽኑ ላለፉት 3 ወራት የህንፃውን እድሳት ሳይደርግ መቆየቱን የገለጹት ኮሚሽነር እንደሻው ደህንነታቸውና ጥራታቸው የተጠበቁ የተጠርጣሪዎች የቃል መቀበያና ማቆያ እንዲሁም የጠበቆችና የባለ ጉዳዮች መቀበያ ክፍሎች ተዘጋጅተዋል ብለዋል። አክለውም እድሳቱ የቀለምና የቁሳቁስ ብቻ ሳይሆን ተጠርጣሪዎች ያለማንም አስገዳጅነት በራሳቸው ፍላጎት ከፍርሃት ነፃ ሆነው የሚመረመሩበትን ሁኔታም የተፈጠረበት ነው ብለዋል። በመሆኑም ፖሊስ የህግ የበላይነትን ለማስከበር የሚያደርገውን የወንጀል ምርመራ የዜጎችን ክብር በጠበቀ መልኩ በመሆኑ ህብረተሰቡ ይህን ተረድቶ እንዲተባበር ጠይቀዋል። የጋዜጠኝነት ስነ ምግባርን በመጣስ የሀገርን ሰላምና የህዝብን ደህንነት አደጋ ላይ የሚጥሉ መገናኛ ብዙሃን ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል የኢትዮጵያ ብሮድካስት ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዷለም ለኢዜአ እንዳሉት መገናኛ ብዙሃን ለአመታት ከነበረባቸው አፈና ወጥተው በነፃነት እንዲዘግቡ አመቺ ሁኔታ ቢፈጠርም ነፃነቱን በአግባቡ የማይጠቀሙና የጋዜጠኝነትንም ስነ ምግባር የሚጥሱ መገናኛ ብዙሃን ተፈጥረዋል ብሏል። በመሆኑም የብሮድካስት ባለስልጣን አዋጁ በሚፈቅድለት ህግና ደንብ መሰረት የተቋቋመለትን አላማ ወደ ጎን ትተው የአንድ ወገን ፍላጎትን ለማሳካት ህዝብንና ሀገርን ለአደጋ የሚያጋልጡ መልእክቶችን በሚያስተላልፉና መገናኛ ብዙሃን ላይ የሚወስደውን እርምጃ አጠናክሮ ይቀጥላል ነው ያሉት። በቅርቡ በሀገሪቱ ውስጥ ተከስቶ በነበረው አለመረጋጋት ውስጥ ሚና ነበራቸው በተባሉ መገናኛ ብዙሃን ላይ ባለስልጣኑ እርምጃ መውሰዱ ይታወሳል። በኢትዮጵያ የኮሮና ቫይረስ የተጠቂዎች ቁጥር በከፍተኛ ደረጃ እያሻቀበ መሆኑ እየወጡ ያሉ መረጃዎች ያመለክታሉ። በያዝነው ሳምንት ሰኞ ዕለት ከፍተኛው የተጠቂዎች ቁጥር 704 ሆኖ መመዝገቡ ይታወሳል። ይህን ተከትሎ የጤና ሚኒስቴር ህብረተሰቡ የወጡ የጥንቃቄ መልእክቶችን ችላ ማለቱን ሁኔታዎቹን እየከፋ እንዲመጣ እንዳደረገ ገልጾ የቫይረሱ ስርጭት ከዚህም እየከፋ ስለሚሄድ ህዝቡ የመከላከያ ዘዴዎችን ሳይዘናጋ እንዲተገብር አስጠንቅቋል። እየጨመረ የመጣው የተጠቂዎች ቁጥርን የህብረተሰቡን የጥንቃቄ ሁኔታ በዝርዝር ተመልክተናል። በኢትዮጵያ የኮሮና ቫይረስ ከተከሰተ 4 ወር ከ10 ቀን ሆኗል። የቫይረሱ ስርጭት መጠን ዝቅተኛ በሚባል ደረጃ ጀምሮ አሁን ላይ ቁጥሩ በከፍተኛ ደረጃ እያሻቀበ መጥቷል። በዚህ ሳምንት ደግሞ በአንድ ቀን ብቻ ከፍተኛ ቁጥር ያላቸው የተጠቂዎች ቁጥር የተመዘገበ ሲሆን ባለፉት 3 ቀናት ብቻ 1569 ሰዎች በኮሮና ቫይረስ ተይዟል። በኢትዮጵያም የቫይረሱ ስርጭት መጠን እየከፋ ስለመምጣቱም ማሳያ ነው። የዛሬውን ዕለታዊ መረጃን ሳይጨምር በአጠቃላይ በአገሪቱ ባለፉት 4 ወራት ብቻ 342,866 ሰዎች የላብራቶሪ ምርመራ የተደረገላቸው ሲሆን ከነዚህ ውስጥም 11072 ሰዎች በኮሮና ቫይረስ መያዛቸው ሲረጋገጥ 180 ሰዎች ደግሞ ለህልፈት ተዳርገዋል። ታዲያ አሁን ላይ የኮሮና ቫይረስ ስርጭት በኢትዮጵያ በከፍተኛ ፍጥነት እየተዛመተ መምጣቱን የሀገሪቱ ጤና ሚኒስትር ዶክተር ሊያ ታደሰ በዚህ ሳምንት በሰጡት መግለጫ ማረጋገጫ ሰጥተዋል። ህብረተሰቡ የቫይረሱ ስርጭትን ለመግታት የወጡ የጥንቃቄ መልእክቶችን ችላ ማለቱ
ሁኔታው የከፋ እንዲመጣ ያደረገው መሆኑን ነው ሚኒስትሩ አይገለጹት። የኮሮና ቫይረስን ለመከላከል ሀገሪቱ ለአምስት ወራት የሚቆይ አስቸኳይ ጊዜ አዋጅ እንደገና ተፈጻሚ ያደረገች ቢሆንም የኮሮና ቫይረስን ለመከላከል የወጡ መመሪያዎችን በመተግበርና በማስተግበር ረገድ ግን ቸልተኝነት ይስተዋላል። አካላዊ ርቀትን ያለመጠበቅ፣ የአፍና አፍንጫ መሸፈኛ ጭንብሎችን ያለመጠቀምና እጅን ቶሎ ቶሎ ያለማጽዳት የሚስተዋሉ ችግሮች ናቸው። እስካሁን በሀገሪቱ በቫይረሱ ከተጠቁ ሰዎች መካከል 54.6 በመቶ የሚሆኑት የተመዘገቡት በዋና ከተማዋ አዲስ አበባ ነው። የአማራ ክልል 4.1 በመቶና የኦሮሚያ ክልል 4.09 በመቶ በመያዝ ከዋና ከተማዋ በመቀጠል በሁለተኛና በሶስተኛ ደረጃ ተቀምጧል። የቫይረሱ የስርጭት መጠንም በሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች ተዳርሷል። በኢትዮጵያ 60 በመቶ የሚሆኑት የኮሮና ቫይረስ ተጠቂዎች ወንዶች ሲሆኑ የሴቶቹ ቁጥርም 40 በመቶ ገደማ ይዛል። የተመዘገበውን ቁጥር በእድሜ ስብጥር ስንመለከተው 54 በመቶ የሚሆኑት የቫይረሱ ተጠቂዎች እድሜያቸው ከ20 እስከ 29 ዓመት የሆናቸው ወጣቶች ናቸው ተብሏል። ቫይረሱ በምርመራ ከተረጋገጠባቸው መካከል 50.6 በመቶ የሚሆኑት ቫይረሱ እንዴትና ከማን እንደያዛቸው የሚያውቁ ናቸው ተብሏል። ይህም ቫይረሱ በማህበረሰብ ውስጥ በከፍተኛ ደረጃ እየተስፋፋ መምጣቱን ማሳያ ነው እየተባለ ይገኛል። በኮሮና ቫይረስ ላይ መዘናጋትና ነገሩን አቅልሎ ማየት ከፍተኛ ዋጋን ያስከፍላል። አሁን ላይ ቫይረሱ የተያዙ ሰዎች ቁጥር ብቻ ሳይሆን በጽኑ የሚታመሙ ሰዎች ቁጥርም እየጨመረ መሆኑ እንደ ሀገር ካለው የሕክምና ግብዓት ውስንነት ጋር ተያይዞ ስጋትን ደቅኗል። አስከፊውን ጊዜ ገና አልተጋፈጥነውም የሚለው የጤና ሚኒስቴር ህብረተሰቡ አሁንም ተገቢውን ጥንቃቄ ሊያደርግ እንደሚገባ አስጠንቅቋል። የኢትዮጵያ መንገዶች ባለስልጣን ከ19.9 ቢሊዮን ብር በላይ በሆነ ወጪ 12 መንገዶችን ለመገንባት ስምምነት ተፈራረመ። በሀገሪቱ የተለያዩ አካባቢዎች የሚገነቡ 12 መንገዶች በድምሩ 825.23 ኪሎ ሜትርን ርዝማኔ ይኖራቸዋል ተብሏል። የ10ሩ መንገዶች ግንባታ ወጪ በኢትዮጵያ መንግስት የሚሸፈን ሲሆን የሁለቱ ደግሞ ከዓለም ባንክ በተገኘ ብድር መሆኑ ታውቋል። መንገዶቹን ገንብቶ ለማጠናቀቅ እንደ መንገዶቹ ሁኔታ ከአንድ አመት ከአምስት ወር እስከ አራት አመት ድረስ እንደሚፈጅ የገለጸው ባለስልጣኑ በመንገዶቹ ግንባታ 6 ሀገር በቀል ተቋራጮችን ጨምሮ ዓለም አቀፍ የውጭ ስራ ተቋራጮችም ይሳተፉበታል ተብሏል። መረጃው የኢትዮጵያ መንገዶች ባለስልጣን የፌስቡክ ገጽ ነው። የኢትዮጵያ አየር መንገድ ቦይንግ 777 የቃጫኝ አውሮፕላን በቻይና ሻንጋይ አውሮፕላን ማረፊያ ውስጥ በእሳት መያያዙ ተነገረ። አየር መንገዱ ዛሬ በቻይና ሻንጋይ ፑዶንግ አየር ማረፊያ እቃ በመጫን ላይ እያለ ነው በእሳት የተያያዘው ተብሏል። ይሁንና ሁሉም የአየር መንገድ ሰራተኞች ምንም ጉዳት እንዳልደረሰባቸው አየር መንገዱ አሳውቋል። የእሳቱን መነሻ ለማጣራት ከሚመለከታቸው አካላት ጋር እየተሰራ ነው ተብሏል። ወደ ውጭ ዜና እናልፋለን። ደቡብ ሱዳን የፕሬዝዳንቱን የህዳጣን ጉዳዮች አማካሪ በህግ ቁጥጥር ስር አዋለች። ግለሰቡ ለእስር የተዳረጉት ከወራት በፊት ጂንካቦር እና ሙርሌ በተሰኘ ሁለት ጎሳዎች መሃል ጆንግሌ በተባለ ስፍራ በተፈጠረው ግጭት ዙሪያ ለነበረው በጻፉት ጽሁፍ ነው የተባለ ሲሆን ግለሰቡ ጽሁፉን መፍትሄ ለማፈላለግ የጻፍኩት ነው ቢሉም ለሀገር ብሔራዊ ደህንነት ስጋት በሆነው የጆንግሌ ግጭት ላይ በነበራቸው ተሳትፎ በቁጥጥር ስር እንደዋሉ የፕሬዝዳንቱ ምንጭ ለሱዳን ትሪቡን ተናግሯል። ጽሁፉ ከዲንካቦር ማህበረሰብ ከፍተኛ ትችት ያስከተለበት ሲሆን የተወሰኑትም በግጭቱ ውስጥ ጽንፍ የያዘ ሚና ነበረው በሚል ከሰውታል። ዘገባው የሱዳን ትሪቡን ነው። የታንዛኒያ የምርጫ ኮሚሽን የሀገሪቱን ፕሬዝዳንታዊ ምርጫ በመጪው የፈረንጆች ኦክቶበር 28 ለማካሄድ ወስኗል። ኮሚሽኑ ማክሰኞ ባወጣው የጽሁፍ መግለጫ ተወዳዳሪዎቹ ከቀጣው የፈረንጆች ኦገስት 26 እስከ ኦክቶበር 27 የምርጫ ቅስቀሳቸውን ማድረግ እንደሚችሉም አሳውቋል። ፕሬዚዳንት ጆን ሙግፋሊ ከአንድ ወር አስቀድሞ በቻማቻማ ማፑንዲዚ ፓርቲ እጩ ሆነው ለፕሬዚዳንታዊ ምርጫ ተመርጠዋል። በዚህም በድጋሚ ለፕሬዚዳንትነት ለመወዳደር መወሰናቸው ተነግረዋል። በሌላም በኩል ቻዲማን የተሰኘው ተፎካካሪ ፓርቲ በቅርቡ በቤታቸው አቅራቢያ የግድያ ሙከራ የተደረገባቸውና በስደት ቤልጅየም የሚገኙትን የፓርቲውን ምክትል መሪ ቱንዱ ሊሱን ጨምሮ በርካታ እጩዎችን አቅርቧል። የቻንዴማን ፓርቲ ዋና መሪ ፍሪማን ሙምቦዌ በደረሰባቸው ጥቃት እግራቸው ተሰብሮ ሆስፒታል ከቆዩ በኋላ ለፕሬዝዳንታዊ ምርጫ ለመወዳደር ፍላጎት እንዳላቸው አሳውቋል። ዘገባው የአልጀዚራ ነው። በሰሜናዊ የሲኔ ግዛት የአሸባሪዎች ጥቃት ማክሸፉን የግብጽ ጦር አሳወቀ።
በዚህም ቦምብ የታጠቁ ተሽከርካሪዎችንና ጥርጣሪ ሚሊሻዎችን ለልዩ ልዩ ተግባራትን የሚያከናውኑበትን ቤት ተደምስሷል ያለው ጦሩ 18 ተጠርጣሪ የሆኑ ሚሊሻዎችን መግደሉን ጨምሮ በርካታ የጥቃት እቅዶችን ስለማክሸፉ ገልጿል። ግብጽ እንደ አውሮፓውያን አቆጣጠር ከ2013 ጀምሮ በርካታ ወታደሮቿና የፖሊስ አባላቶቿን የሰዋ ትግል በሰሜናዊ ሲናይ ግዛት ከታጣቂ ኃይሎች ጋር እያደረገች ትገኛለች። ሆኖም ግን ታጣቂ ኃይሎቹ ከሰሜናዊ ሲናይ ባለፈ በሌሎች የሀገሪቱ ግዛቶች ላይም ጥቃት ማድረሳቸው አልተገታም። እንደ አውሮፓውያን አቆጣጠር በሚወር 2020 የግብጽ ጦር በታጣቂ ኃይሎች 15 ወታደሮቹ እንደተገደሉበት ማሳወቁ የሚታወስ ነው ሲል የዘገበው አልጀዚራ ነው። በሶሪያ የፓርላማ ምርጫ የፕሬዝዳንት በሽር አልአሳድና የአጋሮቹ ፓርቲ ከ250 የፓርላማ ወንበር 177 በመያዝ አሸነፈ። የሶሪያው ፕሬዝዳንት በሽር አልአሳድ ፓርቲ በጦርነት በመተታመሰው ሶሪያ ውስጥ በአካሄደው ምርጫ እንደተጠበቀው በርካታ የፓርላማ ወንበር ማሸነፍ ተችሏል ብሏል። የምርጫ ኮሚሽኑም ጥምረቱ 177 ወንበሮችን ማሸነፉና መንግስት መመስረት የሚያስችሉን ወንበር ማግኘቱን ይፋ አድርጓል። ኮሚሽኑ በመግለጫው ለምርጫው እጩ ሆነው የቀረቡት ተወዳዳሪዎች ደስተኛ እንዳልሆኑ ገልጿል። ኮሚሽኑ ደስተኛ ያልሆኑ ተወዳዳሪዎች ቅሬታቸውን በሶስት ቀናት ውስጥ በጽሑፍ እንዲያቀርቡም ጠይቋል። በውጭ ሀገር የሚገኙ ሶሪያውያን ተፎካካሪ ፓርቲ መሪዎች ምርጫውን ቲያትር ነው ሲሉ አጣጥለውታል። ምርጫው ላለፈው ወር መጋቢት ሊደረግ ተቀደ ቢሆንም በዓለም አቀፉ ደረጃ በተፈጠረው የኮሮና ቫይረስ ወረርሽኝ ምክንያት ሁለት ጊዜ ተራዝመው በስተመጨረሻም ሊካሄድ ችሏል። የሀገሪቱ ሚዲያ ጠቅሶ አልጀዚራ እንደዘገበው 70% በሚሆነው የሀገሪቱ ግዛት ከ70% በላይ የምርጫ ጣቢያ ተቋቁሞ ነበር። በአሜሪካ የኮቪድ-19 ወረርሽኝ ስርጭት ከመቀነሱ በፊት የከፋ ደረጃ ላይ እንደሚደርስ ፕሬዝዳንት ዶናልድ ትራምፕ ተናገሩ። ትራምፕ ይህን ያሉት በቫይረሱ ዙሪያ የሚሰጡትና ተቋርጦ የቆየውን መግለጫቸውን ዳግም መስጠት በጀመሩበት ወቅት ነው። በዚሁ መግለጫቸውም የቫይረሱን ስርጭት ሊባባስ እንደሚችል በመግለጽ ዜጎች ያፍና ያፍንጫ መሸፈኛ ጭንብሎችን እንዲያደርጉ አስጠንቅቀዋል። መሸፈኛ ጭንብሎችም በትወዱም በጠሉም ወጤታማ ናቸው ያሉት ፕሬዝዳንቱ በተለይ ዜጎች አካላዊ ርቀታቸውን መጠበቅ ባልቻሉባቸው ሁኔታዎች ውስጥ ያፍና ያፍንጫ መሸፈኛ ጭንብል በማድረግ ሀገር ወዳድነታቸውን እንዲያሳዩ ጠይቋል። ፕሬዝዳንቱ ይህን ይበሉ እንጂ መግለጫውን በሰጡበት ወቅት ራሳቸው ያፍና ያፍንጫ መሸፈኛ ጭንብል አላደረጉም ነበር ሲል የዘገበው ቢቢሲ ነው። ዶናልድ ትራምፕ ከሳቸው አመራር ክፍተት የተነሳ አሜሪካ በቫይረሱ ምክንያት እየወደቀች ያለች ሀገር ሆናለች በሚል ተደጋጋሚ ትችቶችን እያስተናገዱ እንደሚገኙ ይታወቃል። ተመልካቾቻችን ከፕራይም ሚዲያ ለለቱ ያዝኑላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆዩት። ኢየሩሳሌም ቶሉሳ ነኝ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።